سلام ጤና ይስጥልኝ የአዩዛ በሻ ሚዲያ ተከታታዮች ለዚህ መረጃ ክፍለ ጊዜ ልትሰማቸው የሚገቡ ያልናቸውን ከተለያዩ ቦታዎች የተመረጡ በርካታ ወሳኝ መረጃዎች ይዘናል። መረጃዎቹን እስከ ፍጻሜው እንድትከታተሉ እየጋበዝኩኝ በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ የሚዲያችን ቤተሰቦች ይህንን ቻናል ሰብስክራይብ እና ሼር በማድረግ የሚዲያችን ቤተኛ እንድትሆኑ እየጋበዝን በቀጥታ ወደ እለቱ ዋና ዋና መረጃዎች አልፋለሁ። በቅድሚያ በአማራ ክልል እየተካሄደ ያለው ውጊያ በተለይም በጎጃም እና በጎንደር ላለፉት ሁለት ቀናት ጋብ ቢልም በሸዋና በወሎ አንዳንድ አካባቢዎች ግን አልፎ አልፎ ውጊያዎች እየተደረጉ መሆናቸው ተመላከተ። በደቡብ ወሎ አምባሰል በሸዋ አንጾኪያ ገምዛና ኤፍራታ ግድም ወረዳ ውጊያዎች ተደርገዋል። በመራቤቴ ዓለም ከተማ በፋኖና በመንግስት ካዲት 28 ለሊት 9 ሰዓት ላይ በተደረገ ልውውጥ በመንግስት ወታደሮች ካምፕ ላይ ትልቅ ጉዳት መድረሱን በአካባቢው የሚገኙ የመረጃ ምንጮች ገልጸዋል። በተመሳሳይ ከጥቂት ቀናት በፊት ጥቃት የተፈጸመባት የክልሉ ርዕሰ መዲና የሆነችው ባህር ዳር ከተማ መንግስት ከተማዋ በሰላማዊ እንቅስቃሴ ላይ እንዳለች በተደጋጋሚ ቢገልጽም በውጊያው ዕለት እንኳን በርካታ ሰዎች የተገደሉባት እንደነበረች ይታወሳል። በከተማዋ በተለይም በበላይ ዘለቀ ክፍለ ከተማ በቀበሌ 7 እና አካባቢው የሚገኙ ነዋሪዎች ውሃ ካገኙ ከሳምንት በላይ እንዳለፋቸው ይገልጻሉ። ከሰሞኑ ደግሞ ላለፉት ቀናት የቦምብ ፍንዳታዎችን አስተናግዳለች ተብሏል። ከተማዋ ለተወሰነ ቀን የኤሌክትሪክ አገልግሎት መቋረጥም ለነዋሪዎቹ ፈታኝ ቀናት እንዲያሳልፉ አድርጓቸው እንደነበር ይገልጻሉ። በየካቲት 28 ምሽት ላይ ደግሞ በከተማዋ የተለያዩ አካባቢዎች የተኩስ እርምታዎች መሰማታቸውን ደግሞ ነዋሪዎች ገልጸዋል። ቀበሌ 14 እና 11 ደግሞ ይህ እርምታ ከተሰማባቸው አካባቢዎች መካከል የሚጠቀሱ ናቸው። ይህ የተኩስ ድምጽ ደግሞ የተሰማው 6 የፖሊስ ጣቢያ ላይ የቦምብ ፍንዳታ ደርሶ ከተስተናገደ በኋላ እንደነበር ምንጮች ገልጸዋል። ተመሳሳይ ቀበሌ 14 ላይ በርካታ የአድማ ብተና አባላት ላይ ጥቃት ተከፍቶ የተገደሉ እንዳሉም ተሰምቷል። ከነዚህ ክስተቶች በኋላ ነበር በከተማዋ አንዳንድ አካባቢዎች ላይ የተኩስ ድምጽ የተሰማው ሲሉ በአካባቢው የሚገኙ የመረጃ ምንጮች የገለጹት። በክልሉ የተለያዩ አካባቢዎች በቀጠለ ውጊያ በርካታ ቁጥር ያላቸው ተፋላሚ ኃይሎችን ከመግደሉ ባለፈ ከህፃናት እስከ አረጋውያን ያሉ ንጹሃንን የጦርነቱ ሰለባዎች እንደሚሆኑ ይታወቃል። የክልሉ የሰላምና ጸጥታ ቢሮ ኃላፊና የኮማንድ ፖስት ምክትል ሰብሳቢ አቶ ደሳለኝ ጣሳው በዚህ ጦርነት ዙሪያ ትናንት በሰጡት ጋዜጣዊ መግለጫ በክልሉ የተካሄደ ባለው ጦርነት ምክንያት ከ15 ቢሊዮን በላይ ብር የሚያወጣ ንብረት ወድሟል ብለዋል። ጉዳዩ የተከሰተው ታጣቂ ቡድን በርካታ የማህበራዊና ኢኮኖሚ ተቋማት ላይ በደረሰው ውድመት እንደሆነ በዳሰሳ ጥናት ተረጋግጧል ብለዋል። የክልሉ መንግስት ችግሮችን ለመፍታት የሚቻለው በሰላማዊ መንገድ መሆን እንደሚገባ አቋም ወስዶ እየሰራ ይገኛል ያሉት አቶ ደሳለኝ ጦርነት በጦርነት እንደማይጠናቀቅ የክልሉ መንግስት ያምናልን ብለዋል። አቶ ደሳለኝ የመንግስት የጸጥታ ኃይሎች ንጹሃንን ኢላማ ያደረጉ ጥቃቶችን እያደረሱ ነው የሚል ክስ ይቀርብባቸዋል በሚል ለቀረበላቸው ጥያቄም የጸጥታ ኃይሎች ንጹሃንን ከጥቃት በጠበቀ መንገድ በጥንቃቄ እያከናወኑ ነው ሲሉ ምላሽ የሰጡ ሲሆን የጦር ኃይሎች የታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ደግሞ በአዲስ አበባ በተከበረው 128ኛው የአድዋ በዓል ላይ ባደረጉት ንግግር አዲስ አበባ በጥቂት ቀናት ውስጥ እንገባለን ሲሉ የነበሩ ህልመኞችን እቅድ አክሽፈናል ማለታቸው ይታወሳል። ኃይል የተቋረጠባቸው የሰሜን ምስራቅ ኢትዮጵያ ከተሞች መብራት ማግኘታቸው ተገለጸ። የደብረ ብርሃን ሸዋሮቢት ኮምቦልቻ መስመር ተጠግኖ ወደ አገልግሎት መመለሱ ተገልጿል። የደብረ ብርሃን ሸዋሮቢት ኮምቦልቻ ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ተጠግኖ ማምሻውን ስራ መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በሸዋሮቢት አቅራቢያ ጉዳት በደረሰበት የከፍተኛ ኃይል ማስተላለፊያ መስመር ምክንያት በሰሜን ምስራቅ የሚገኙ ከተሞች ካለፈው እሁድ ዕለት ጀምሮ ኃይል ተቋርጦባቸው መቆየቱ ይታወሳል።
ሆኖም አሁን ጥገናው ተጠናቆ የአፋር መዲና ሰመራ በክልሉ የሚገኙ የዞን ከተሞችን ጨምሮ በሰሜን ምስራቅ የሚገኙ በርካታ ከተሞች ዳግም የኤሌክትሪክ ኃይል አግኝተዋል ብለዋል ባወጣ መረጃ። ወደ ቀጣዩ መረጃ ተሻገርን። አካል ጉዳተኞችና አረጋውያን የፍትህ ተደራሽነት ክፍተት መኖሩን የመብቶች ኮሚሽን ገለጸ። ፍርድ ቤቶችና የፍትህ ጽህፈት ቤቶች አካል ጉዳተኞችና አረጋውያንን ከማካተት አንጻር የተለየ በጀት እቅድ፣ ፖሊሲዎች ወይንም መመሪያዎች የላቸውም ሲል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታውቋል። ኢሰመኮ ትናንት ባለ 31 ገጽ የፍርድ ቤቶችና ፍትህ ጽህፈት ቤቶች ለአካል ጉዳተኞችና አረጋውያን ተደራሽ ሁኔታ ላይ ያወጣውን ሪፖርት አዲስ ማለዳ ዘግቧል። በተመረጡ የአፋር፣ የአማራ፣ ቤኒሻንጉል ጉሙዝ፣ ኦሮሚያ፣ ሶማሌና ደቡብ ምዕራብ ኢትዮጵያ ክልሎች የፍትህ ተቋማት ኮሚሽኑ ክትትል አድርጓል። በሪፖርቱም የአካል ጉዳተኞችና አረጋውያንን ፍላጎቶች መሰረት ያደረገ የአሰራር ስርዓት ያልተዘረጋ መሆኑን፣ ለሴት አካል ጉዳተኞች ተደራራቢ የመብት ጥሰት ተጋላጭነት ያገናዘበ የአሰራር ስርዓት አለመኖሩን ገልጸዋል። ለመብት ጥሰት ተጋላጭ ለሆኑ የህብረተሰብ ክፍሎች የሚደረጉ ድጋፎች የተቀመጠ የአሰራር ስርዓት ቢኖሩም ክትትሉ በተደረገባቸው ቦታዎች በወረዳ ደረጃ ወደሚገኙ ፍርድ ቤቶችና ፍትህ ጽህፈት ቤቶች አሰራሩ ባለመውረዱ የፍትህ ተደራሽነት ክፍተቶች መኖራቸውን አመልክተዋል። እንዲሁም ክትትል በተደረገባቸው ሁሉም የፍትህ ተቋማት የሚሰሩ ሰራተኞችና ኃላፊዎች በተደራጀ መንገድ ስለ አካል ጉዳተኞችና አረጋውያን ሰብአዊ መብቶች በተለይም የፍትህ ተደራሽነት ላይ ያተኮረ ስልጠና ወይም የግንዛቤ ማስጨበጫ ትምህርት ለማግኘታቸውንም ኮሚሽኑ አስታውቋል። ስለሆነም በተለያዩ ደረጃ የሚገኙ ፍርድ ቤቶችና ፍትህ ጽህፈት ቤቶች አካል ጉዳተኞችና አረጋውያን የሚገጥማቸውን ተቋማት መሰናክሎች በማስወገድ ተደራሽነትን ለማረጋገጥ የሚረዱ አዳዲስ ህጎችን፣ ፖሊሲዎችን በመጠቀም አስፈላጊ መሆኑን ገልጸዋል። እንዲሁም የአሰራር ስርዓቶችን እንዲያወጡና ክፍተት በታየባቸው ነባር ህጎች፣ ፖሊሲዎችና የአሰራር ስርዓቶች ላይ ተገቢውን ማሻሻያዎች እንዲያደርጉ ኢሰመኮ ምክረ ሀሳብ አቅርቧል። መረጃዎቻችን ቀጥለዋል። ይህ አዩዝ ሀበሻ ነው። በሀዲያ ዞን ኮሌራ መከሰቱ ተሰማ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የኮሌራ በሽታ መከሰቱን ምንጮች ገልጸዋል። በዞኑ በሚገኘው የሾኔ የመጀመሪያ ደረጃ ሆስፒታል ታካሚዎች መኖራቸውንም ስማቸው እንዳይጠቀስ የፈለጉ የሆስፒታሉ ሰራተኛ ተናግረዋል። ከዚህ በፊት ወደ ሆስፒታሉ የመጡ ሁለት ሰዎች ናሙናቸው ተወስዶ በተሰራ ምርመራ በሽታው እንዳለባቸው መረጋገጡንና አሁን ላይ አምስት ታካሚዎች በሆስፒታሉ መኖራቸውንም አንስተዋል። ታካሚዎቹ ከአንድ አካባቢ የመጡ ናቸው ያሉን ባለሙያው በአካባቢው የውሃ እጥረት መኖሩ ለህመሙ መነሻ ምክንያት ሆኗል ብለዋል። በሆስፒታሉ ድንኳኖችን በመትከል ለማከም ጥረት እየተደረገ መሆኑን ያነሱት ባለሙያው ከኮፍኝ ወረርሽኝ ያላገገመው ሆስፒታል አሁንም በስራ መጨናነቁንም ገልጸዋል። በዞኑ ከዚህ ቀደም ብሎ የኮፍኝ ወረርሽኝ ተከስቶ የሰዎችን ህይወት መንጠቁን የሚታወስ ሲሆን አሁን ላይ ግን በከፍተኛ ደረጃ መቀነሱን አንስተዋል። የዞኑ ጤና ቢሮ ኃላፊዎች ከዚህ በፊት ኮፍኝን ለመደበቅ እንደሞከሩት ኮሌራንም ለመሸሸግ እየሞከሩ ነው ያሉት ባለሙያው ናሙና ተወስዶ ውጤት ከመጣ በኋላ መደረግ ያለበት የሕክምና አገልግሎት ማፋጠን ነበር ብለዋል። ይሁን እንጂ እስካሁን ምንም የተደረገ ድጋፍም ሆነ ሌላ እንቅስቃሴ የለም ያሉ ሲሆን ለሰራተኛውም ደሞዝም ሆነ ምንም አይነት ክፍያ እንዳልተከፈለው አንስተዋል። በመጨረሻም የውጭ ዜና። ሩሲያ ባስወነጨፈችው ሚሳኤል ዘለንስኪንና የግሪኩን ጠቅላይ ሚኒስትር ኢላማ አድርጋ ሊሆን እንደሚችል ባለስልጣኑ ተናገሩ። ዘለንስኪና ሚቶታኪስ ባለፈው ረቡዕ በሰጡት የጋራ መግለጫ በሚሳኤል ጥቃቱ የደረሰውን ውድመት መመልከታቸውን ተናግረዋል። ሩሲያ ባስወነጨፈችው ሚሳኤል ፕሬዚዳንት ዘለንስኪንና በጉብኝት ላይ የነበሩትን የግሪክ ጠቅላይ ሚኒስትር ኢላማ አድርጋ ሊሆን ይችላል የሚለውን ግምት መተው እንደማይቻል አንድ ከፍተኛ የዩክሬን ባለስልጣን ገልጸዋል። ሩሲያ ዚሪኮን የተባለውን ሃይፐርሶኒክ ሚሳኤል በዩክሬን ጦርነት ለመጀመሪያ ጊዜ መጠቀሟ ተመላክቷል። ሩሲያ ባለፈው ረቡዕ ያስወነጨፈችው ሚሳኤል በጥቁር ባህሯ ኦዴሳ ወደ ውጭ የሚላክል ማከማቿን የጎበኙ ከነበሩት ዜሌንስኪና ከጠቅላይ ሚኒስትር ኪሪያኮስ ሚቶታኪስ ጥቂት መቶ ሜትሮች ርቀት ላይ ወድቋል ተብሏል። ሩሲያ ይህን አስተያየት ደግሞ አስተባብላለች።
ከኛ 500 ሜትር ርቀት ላይ ነው። በፕሬዝዳንቴ ወይም በውጭ እንግዳ ላይ ያነጣጠረ አይደለም ማለት አይቻልም ሲሉ ከፍተኛ የዲፕሎማሲ አማካሪ የሆኑት ኢሆር ዞፍ ኪቫ ተናግረዋል። ዘለንስኪና ሚቶታኪስ ባለፈው ረቡዕ በሰጡት የጋራ መግለጫ ደግሞ በሚሳይል ጥቃቱ የደረሰውን ውድመት መመልከታቸውን ተናግረዋል። የሩሲያ ብሔራዊ የደህንነት ምክር ቤት ምክትል ሰብሳቢ ድሚትሪ ሜድቭ እንደተናገሩት ሩሲያ የልዑካን ቡድኖችን ኢላማ አላደረገችም፣ እንዲህ አይነት ጥቃት እንደማትፈጽም ለማንም ግልጽ ነው ብለዋል። የሩሲያ መከላከያ ሚኒስቴር ጥቃቱ በተፈጸመበት ቀን ባወጣው ጋዜጣዊ መግለጫ ደግሞ የሩሲያ ጦር በወደቡ የነበረ የድሮን ማከማቻን ኢላማ ማድረጉንና ኢላማው ግብ መምታቱን ገልጿል። ና የዩክሬን ጦርነት ሁለት ዓመት ያለፈው ሲሆን ሩሲያ በስተ ምስራቅ ዩክሬን በኩል ከተሞችንና መንደሮችን በመቆጣጠር ይዞታዋን እያሰፋች ትገኛለች። ይህ የተወደዳችሁና የተከበራችሁ የሚዲያችን ውድ ተመልካቾቻችን የሰዓቱ ዋና ዋና መረጃዎች ቀደም ሲል የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ የሚዲያችን ውድ ተመልካቾቻችን ይህንን ቻናል ሰብስክራይብ እና ሼር በማድረግ የሚዲያችን ቤተሰብ እንድትሆኑ እየጋበዝን በሌላ የመረጃ ሰዓት እስክንገናኝ ድረስ